ሰላም የክሽን ቲዩብ ተከታታዮቻችን እንደምናችሁ። ዛሬ ሩዝ ወይንም ራይስ በአጥንት በበግ አጥንት እንዴት እንደምንሰራ ይዤላችሁ ቀርብ ያለው ያው የሚያስፈልገን ነገር ያው እንደምታዩት የበግ አጥንት ያለው ስጋ ነው። እዚህ ጋር በቪኒገር በደንብ አድርጌ አጥቤዋለሁ። በቪኒገር ማጠብ የሚያስፈልገን ዋናው ውሃውን በደንብ ራይሱን ስለምናበስልበት ውሃውን ስለምንጠቀመው በጣም ጣዕሙ ቆንጆ እንዲሆንልን በቪኒገር በደንብ አድርገን ማጠብ አለብን መጀመሪያ ማለት ነው። በሴም ታይም ደግሞ የምሰራው ሱጎን ማባያውንም ነው ማለት ነው። ለሱጎ የሚያስፈልገኝ እዚህ ጋር ሽንኩርት አለኝ፣ የበሰለ ድንች፣ ቲማቲም፣ በርበሬ፣ ነጭ ሽንኩርት አለኝ እዚህ ጋር እና ዘይት ማለት ነው። ይሄንን በደንብ አድርጌ ስጋውን በደንብ አድርጌ አጥቤ አሁን እንዴት እንደምቀቅለው አሳያችኋለሁ ማለት ነው። ትንሽ ውሃው ሲፈላ ከላይ የሚወጣውን ነገር የሚወጣ ነጭ ነገር ካለ በጭልፋ ቀስ ብለን እናነሳዋለን ማለት ነው። ከዛ ውሃው እንደፈላ የምንጨምርበትን ነጩ ነገር ካነሳን በኋላ የምንጨምርበትን ግብአቶች አሳያችኋለሁ ማለት ነው። ጨው በኋላ ላይ ነው የምንጨምረው። እዚህ ጋር ከሙን አለ፣ ሄል አለን፣ እዛ ጋር ቆንደ በርበሬ አለን፣ እዚህ ጋር ቅጠሉ የድንብላል ቅጠል ነው። እሱን አንድ ላይ ሁሉም ይሄንን አንድ ላይ አድርገን ከውሃው ጋር አብሮ እንዲንተከተክና የዚህ ሁሉ ፍሌቨር ይዞ ውሃው እንዲወጣ ማለት ነው። ራይሱ በጣም ቆንጆ ጣዕም ይሰጠዋል። ይሄንን ሁሉ ፍሌቨር ይዞ ከወጣ እዛ አሳያችኋለሁ ፕሮሰሱን ሲጨምርበት። ድጋሚ ሲንተከተክም ሊወጣ ይችላል። ትንሽ ጠብቀን እንዳለ የወጣውን ነጩን አረፋው ማንሳት አለብን። ስጋው እየበሰለ እኔ በጎን ማባያውን ሱጎን እንሰራለሁ ማለት ነው። ያው ሱጎን ለመስራት ቅድም እንደነገርኳችሁ የሚያስፈልገን ዘይት ትንሽ ጨምራለሁ እዚህ ድስቱ ላይ። ከዛ ማለት ነው የሚያስፈልገኝን ያህል እያየሁኝ እጨምራለሁኝ። እናንተ የሚበቃችሁን ያህል እያያችሁ መጨመር ትችላላችሁ። በኋላ ላይ ስለምናጠለው ምንም ችግር የለውም። ቀረፋ፣ የድንብላል ቅጠሉ እና ብላክ ፔፐር፣ ነጭ ሽንኩርት ግማሹ እንጨምርበታለን ማለት ነው። ግማሹ ትንሽ እዛ አሪፍ ይሆናል ማለት ነው። እንዳለ የቅመሙን ፍሌቨር ይወስድና ጣዕሙ በጣም የሚጣፍጥ ነው የሚሆነው። ጨው ግን በኋላ ላይ ትንሽ ሊወጣ አካባቢ ጨው እንጨምራለን የሚበቃውን ያህል። ከዛ ቲማቲም እንደተጠበሰ ደግሞ ተመልሰን እንገናኛለን። ይሄው እንደምታዩት የሚበቃኝን ያህል በርበሬ እና ነጭ ሽንኩርት ጨምሬበት ያቅላል
እያቁላላሁ ይገኛለሁ። ነው እንደምታዩት እየበሰለ ነው ማለት ነው። ከዛ በቃ ድንች በደንብ ከበሰለ ድንች ጨምርበታለሁ ማለት ነው። ተመልካቾቼ አሁን ሶስት ካፕ ጨምሬያለሁ ማለት ነው። በደንብ አድርጌ ማጠብ አለብኝ። የሩዙ ጣዕሙ የሆነ ጣዕም አለው በደንብ ካልታጠበና ሲበስል በደንብ መታጠብ አለበት። ከዛ ከተቻለ ውሃ ተደርጎበት ከታጠበ በኋላ ለ15 ደቂቃ እንኳን ቢዘፈዘፍ ጥሩ ነው የሚሆነው ማለት ነው። ከዛ ሩዙን አጥቤ በደንብ ተመልሼ እመጣለሁ። ያው ስጋው እየበሰለ ነው። ስጋው እስኪበስል ይሄንን ሁሉ ማድረገው ማለት ነው። ይሄው ሩዙን ማጥበው ማለት ነው። አላሽው ዝም ብዬ እንደዚህ ማድረገው ለምን ፈረካከስ ስለሚችል ማለት ነው። ነጭ ውሃ እስኪወጣው ውሃውን እየቀየርን እያፈሰስን እንደዚህ እየቀያየርን ንጹህ ሲሆን ማጠብ ስለምናደርገው ትንሽ ደረቅ እንዲል ከዚህ ወደ ኦቨን ላይ የምናስገባው ላይ ቀስ እያለን ቅመሙን እየተውን ስጋውን እንዳለ አውጥተን ኦቨን ላይ የምናደርገው ላይ እንገለብጠዋለን ማለት ነው። የሚያስፈልጋችሁን ያህል የሚበቃችሁን ያህል ስጋ መጠቀም ትችላላችሁ። ያው እኔ ብዙ ራይስ ስለምሰራ ነው ይሄን ያህል ስጋ የምጠቀመው። ከዛ እንዳለ ድስቱን ከጨረስን በኋላ እንዳለ ስጋውን ትራንስፈር ካደረግን በኋላ እንደዚህ ቦይልን ጠቀልለውና ይበቃል። ትንሽ ደረቅ እንዲል ኦቨን ውስጥ እናደርገዋለን ማለት ነው። ኦቨኔን 15 ደቂቃ ያህል ፕሪሂት አድርጌዋለሁ። 15 ደቂቃ በደንብ አድርጎ እዛ ውስጥ ይበስላል ማለት ነው። 350 ላይ ይበስላል። እንደዛ እሺ ተመልካቾቼ፣ ይሄው አሁን ለራይሱ መቀቀያ ማለት ነው ትንሽ ዘይት እንደምታዩት ጨምሬያለሁ። ከዛ ትንሽ ጎመን ለምን ቅድም ውሃው ስላለው አሁን ትንሽ ብቻ እንጨምርበታለን። ቅድም እዛ ውሃው ላይ ጨምርነው እንደዚህ ቀረፋ ትንሽ ሞቅ እንዳለ ጠበስ እንዳለ እዚህ ጋር ያጠብኩት ራይስ አለ እንደምታዩት። አሁን ራይሱ ትንሽ እሱ ሞቅ እንዳለ ራይሱን ጨምርበታለሁ። በደንብ እንዲጠበስ ራይሱ በደንብ ሳት እንደሆነ ጠበስ ይላል። ክርስፒ ይሆንልኛል እንደዛ ሲጠበስ። ይሄው መረቁ ስጋውን የቀቀልንበት ነው። መረቁ ከቅመሙ ጋር እንዲለያይ እናጠለዋለን። ያንን ቅመም አንፈልገውም። ለምን ሌላ ቅመም ራይሱ ላይ ጨምረናልና እሱን እንትን ለማለት ማጥለል አለበት።
ይሄው ቅመሙ እንደዚህ ከስር ይቀራል ማለት ነው የጨመርንበት እንዳለ ይሄንን አንፈልገውም ይሄው እንደምታዩት ክሪስፒ ሆኗል ማለት ነው በደንብ ተጠብሷል ጨመርኩበት ዘይት ጋር አሁን ያንን ያጠለልነውን የስጋውን መረቅ 9 ካፕ አድርጌዋለሁ ለ3 ካፕ ራይስ 9 ካፕ ውሃ በጣም አሪፍ ነው እንደዛ ሜሽ ካረጋችሁት ማለት ነው 9 ካፕ እንድጋለኝ አሁን እጨምርበታለሁ ማለት ነው ከዛ እንደዚህ እንዳለ ከድነንበት ለከ ሚዲየም ሎ ላይ በሚዲየም እንዲበስል እናደርጋለን ቀስ ብሎ እንዲበስል ጨው ስለጨመረን ቅድም መረቁ ጨው አለና እየቀመሳችሁ ነው ጨው ስትጨምሩ የሚበቃውን ያህል እያያችሁ እንዳይበዛ ማለት ነው መረቁ ስላለው ፈልገው ደረጃ ላይ ደርሷል ማለት ነው እንደዚህ መሆኑ የሚያስፈልገው ከስጋው ጋር ቀደም ከቀቀልነው ስጋ ጋር አንድ ላይ ኦቨን ውስጥ አድርገን አቀላቅለነው ለአንድ ለ20 ደቂቃ ከዛ በኋላ አብረን ስለምናበስለው ከዚህ በላይ መብሰል የለበትም ለምን ሙሽ ይሆናል ይበስ በጣም ከበሰለ ይቦካል ስጋው በደንብ በስሏል አሁን ቀደም የቀቀልነውን ድንች እንጨምርበትና ድንቹ ኦሬዲ የተቀቀለ ስለሆነ ብዙ ሰዓት አይፈልግም የሚበቃውን ያህል ስጎ መጥነን እንጨምራለን ማለት ነው እንደዚህ በትልልቁ የተከተፈ ድንች አደባልቀን ብቻ ኦሬዲ የበሰለ ስለሆነ ብዙ ሰዓት አይፈጅም ማለት ነው የሚበቃን ያህል ይበቃዋል መጨረሻ ሁሉንም አንድ ላይ ጨማምረን የራይሱን ተመልሰን እንገናኛለን አሁን እንደምታዩት ራይሱ ደርሷል ግን በጣም አላበሰልኩትም እንደምታዩት ለምን ከስጋው ጋር አንድ ላይ አቀላቀለና አሁን እንደገና መልሼ ኦቨን ውስጥ ለ15 ደቂቃ አንድ ላይ አበስለዋለሁ ማለት ነው ከስጋው ጋር እና ከፈለኩ ዘቢብም አረግበታለሁ እንደምታዩት ይሄ ዘቢብ ይገባበታል አንድ ላይ ጣዕሙ በጣም ጥሩ ነው የሚሆነው አንድ ላይ ሲሆን አሁን እንደምታዩት ስጋውና ሩዙ አንድ ላይ ተደባልቆ እንደምታዩት ላይ ደርሷል አሁን ምን አደርጋለሁ በፎይል በደንብ አድርጌ ንፋስ እንዳይገባ በደንብ አድርጌ አፍነዋለሁ ማለት ነው ይሄው አሁን ኦቨን ውስጥ 350 ዲግሪ ላይ ለ15 ደቂቃ ያህል ማለት ነው ራይሱና ስጋው እስቲም አድርጎ አንድ ላይ አብሮ እንዲበስል ያደርገናል ያው እስቲ ከ15 ደቂቃ በኋላ ተመልሰን እንገናኛለን አሁን እንደምታዩት እዚህ ከኦቨን ወጥቶ እዚህ ደረጃ ደርሷል ማለት ነው በጣም እኔ እንደምፈልገው በስሎልኛል በደንብ አድርጎ ከስጋው ጋር ተዋህዷል በጣም ነው ደስ የሚለው እስቲ ደግሞ በኋላ ቀምሰን እናያለን አሁን እንደምታዩት የመብላት ደረጃ ላይ ደርሷል ከሰላጣ ጋር ስጋውም ቅድም የሰራ ነው ይሄን ይመስላል እስቲ ቀምሰን ደግሞ እንየው በእውነት በጣም ይጣፍጣል በጣም
ሰርታችሁ ቤታችሁ እንደዚህ ሞክሩት። ክሽን ቲዩብን ላይክ ሰብስክራይብ በማድረግ ቤተሰቦቻችን ሁኑ። እናመሰግናለን። በሚቀጥለው ቪዲዮ እስክንገናኝ ደህና ሁኑ።